ሀገራዊ ምክክሩን የተሳካና ውጤታማ ለማድረግ መገናኛ ብዙሀን ትልቅ ሀላፊነት ያለባቸው መሆኑን የጋዜጠኝነትና ኮሚኒኬሽን ምሁራን ገልጸዋል በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህሩ ዶክተር ሙላቱ አለማየሁ ሀገራዊ ምክክሩ ውጤታማ እንዲሆን መረጃዎችን በወቅቱ ተደራሽ ከማድረግ አንጻር መገናኛ ብዙሀን በርካታ ስራዎች እንደሚጠበቅባቸው ተናግረዋል ምክክር ኮሚሽኑ በየደረጃው የሚያከናውናቸውን ተግባራት ተከታትሎ ለህዝብ በማሳወቅ ዜጎች በሚካሄደው ውይይት ላይ አመኔታ እንዲኖራቸው የማድረግ ሥራ ዋነኛ ትኩረታቸው ሊሆን ይገባልም ብለዋል በሀገራዊ ምክክሩ ላይ ለሚሳተፉ ሁሉም አካላት ሚዲያዎች ድምጻቸው በትክክል የሚሰማበት ሊሆን ይገባል ሲሉ ዶክተር ሙላቱ አብራርተዋል ዳዎቹ መጫወት ያለባቸው መሰረታዊ ብለን ምንጠቅሳቸው የመጀመሪያው መረጃን የማድረስ ትልቅ ሀላፊነት አለባቸው ዜጎች በምክክር ኮሚሽኑ ላይ እና በሚሰራቸው ስራዎች ላይ እምነት እንዲኖራቸው ምን እየተሰራ እንደሆነ ያለውን ሁኔታ ግልጽ የማድረግ ስራ ይሰራሉ ማለት በዚህ በምክክር ውስጥ ደግሞ ይገባኛል ብለው የሚሉ ቡድኖች ሀሳባቸውን እንዲገልጹበት ያላቸውን ሳቤ በሚገባ የሚገልጹበት መድረኩ ነው ማገልገል መቻል አለበት መገናኛ ብዙሀኑ ፕላትፎርም ነው ይህን ፕላትፎርም በአግባቡ ዜጎች ተከራካሪ ፓርቲዎች እና በኮሚሽን ውስጥ የሚሰሩ ማንኛውም ኮሚሽነሮች ና ሌሎች በዚህ ጉዳይ ያገባኛል የሚሉ ሀሳባቸውን የሚሰጡበት መድረኩ ነው ማገልገል መቻል አለበት በውይይት መድረኩ የሚሳተፉ አካላትን አቋም ሚዛናዊ በሆነ መልኩ ሚዲያዎች ማስተናገድ አለባቸው የሚሉት ደግሞ ሌላኛው የዩኒቨርስቲው የጋዜጠኝነትና ኮሚኒኬሽን መምህር ዶክተር ሳምሶን መኮንን ናቸው ዶክተር ሳምሶን ኮሚሽኑ በሚያዘጋጀው የውይይት መድረክ ላይ መገናኛ ብዙሀኑ የምክክሩን መሰረተ ሀሳብ ማስረጽ የምክክሩን ሂደትና ክንውኑን በሚገባው ልክ ሽፋን መስጠት ይጠበቅባቸዋል ነው ያሉት ናሽናል ዲያሎግ ስንል ዲያሎጉ በተወሰኑ ሰዎች መካከል የሚደረግ አይደለም ውይይቱ ወይ በተማሩ ሰዎች በምሁራን ብቻ የሚደረግ አይደለም በፖለቲካ ፓርቲዎች ብቻ የሚደረግ አይደለም ይበልጡ ነው ግን ሰፊ በሆነው ማህበረሰብ የሚደረግ ውይይት ነው ያ ሰፊ የሆነው ማህበረሰብ ተበድያለው የሚል ሊሆን ይችላል ወይ ያለው ሊሆን ይችላል ይሄ ጎሎብኛል የሚል ማህበረሰብ ሊኖር ይችላል ያንን ሀሳብ እንዲሸራሸር ሚዲያው ትልቅ ድርሻ ይጫወታል ማለት ነው ኦፓሬሽን ማለት አሁን ያለንበት ነው ለሀገራዊ ምክክሩ መደላ አድል የሚፈጥር ማለት መሠረት የሚጥል ነው ስቴጅ ምንለው ሁለተኛ ደግሞ ኔጎሽሽን ስቴጅ ላይ ውይይቱ ውስጥ ራሱ ስንገባ ህዝቡ እንዲሳተፍ ሞቢላይዝ ማድረግ መቻል አለብን። የመንግስትም ይሁን የግል መገናኛ ብዙሃን ከማንኛውም አካል ተጽዕኖ ነጻና ገለልተኛ ሆነው የሚጠበቅባቸውን ኃላፊነት በአግባቡ ሊወጡ እንደሚገባም ምሁራኑ አሳስበዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል